የኢትዮ አማንቴክ ተከታታዮች እንዴት ናችሁ? አማን ነኝ ከኢትዮ አማንቴክ። ዛሬ ይዤላችሁ የቀረብኩ ፕሮግራም ሲስተም አፖችን እንዴት ከስልካችን ላይ ማጥፋት እንችላለን የሚለውን ነው። እሺ በደንብ ከመጀመሪያው እስከ መጨረሻው ድረስ በደንብ ተከታተሉኝ። ለቻናሌ አዲስ የሆናችሁ ሰዎች ካላችሁ ቻናሌን ሰብስክራይብ በማድረግ የቻናላችን ቤተሰብ መሆን ይችላሉ ማለት ነው። እሺ ወደ ፕሮግራማችን እናልፋለን። ዛሬ ማሳያችሁ ሲስተም አፖችን እንዴት ከስልካችን ላይ ማጥፋት እንችላለን የሚለውን ነው። ካጠፋንም በኋላ እንዴት ደግሞ መመለስም እንችላለን የሚለውን ዛሬ እናያለን። ይሄንን ለማድረግ ሁለት አፖችን ነው የምንጠቀመው። የመጀመሪያው ኪንግ ሩት ይባላል። ሁለተኛው ኤስ ፋይል ኤክስፕሎረር ነው። ኪንግ ሩት የምታገኙት ስልካችሁ ሩት ሲሆን አብሮ ይመጣ አፕ ነው። ስልካችሁን ሩት ማድረግ ይጠበቅባችኋል። ይህን አፕ ስልካችሁ ላይ ለማግኘት ከፈለጋችሁ የሚሰራው በሩት ነው። ስልካችሁን ሩት ማድረግ ይጠበቅባችኋል ማለት ነው። ሁለተኛው ኤስ ፋይል ኤክስፕሎረር ፕሮ ነው። እሱም በሩት የሚሰራ አፕ ነው። ፕሌይ ስቶር ላይ ታገኙታላችሁ። እሱንም ከፕሌይ ስቶር ላይ ዳውንሎድ በማድረግ መጠቀም ትችላላችሁ ማለት ነው። እንከፍተዋለን። መጀመሪያ በኪንግ ሩት ላሳያችሁ። ኪንግ ሩትን እንከፍተዋለን። ኪንግ ሩትን ከከፈትን በኋላ እኛ የምናደርገው እዚህ መጨረሻ ላይ ሞር ቱልስ የሚለውን ነው የምንነካው። ሞር ቱልስ የሚለውን ከነካን በኋላ ፊት ለፊት የሚመጣልን ሶስት አማራጮች አሉ። ነገር ግን እኛ የምንፈልገው ሲስተም አፖችን ከስልካችን ላይ ማጥፋት ስለሆነ አንስታል ቱል የሚለውን ነው የምንነካው። አንስታል ቱል የሚለውን ከነካን በኋላ ሲስተም አፖቹን እንዳለ ዘርዝሮ ያስቀምጣልናል። እዚህ ጋር አሁን ሲስተም አፖችን ኒውትና እዚህ ጋር ደግሞ ኢንስታል ያደረግናቸው አፖች አሉ። እዚህ ጋር ደግሞ ሲስተም አፖች አሉ ማለት ነው። አሁን እዚህ ጋር ይሄን አፕ እኔ ሲስተም አፕ ነው። አሁን ጉግል ክሮም እኔ ጋር ሲስተም አፕ ነው። ድራይቭ ሲስተም አፕ ነው። ጂሜል ሲስተም አፕ ናቸው። አሁን እነዚህ ማጥፋት ፈለኩኝ። ምን ማድረግ ነው ያለብን? ቀላል ነው። እዚች ጋር አንዴ የአራት ማዕዘኑን ስነካው ከዛም በኋላ ጉግል ክሮምን እንደምታዩት ሲስተም አፕ ነበር አጥፍተናል ማለት ነው። እሺ ከፈለግን መመለስ እንችላለን። እዚሽ ጋር የሪሳይክል ምልክት አለች። ይቅርታ ድጋሜ ላሳያችሁ። እዚሽ ጋር ከሰዓቱ በታች የሪሳይክል ምልክት አለች። እሷን በመንካት ያጠፋነውንም ሲስተም አፕ መመለስ እንችላለን ማለት ነው። አንዴ ክሊክ እናደርግና ሪስቶር በሚለውን በመንካት እንመልሳለን ማለት ነው። ከፈለጋችሁ ደግሞ ሙሉ በሙሉ እንዲወገድላችሁ ከስልካችሁ ላይ እንዲወገድላችሁ ከፈለጋችሁ ሪሙቭ ኮምፕሊትሊ የሚለውን በመንካት ከስልካችሁ ላይ ሙሉ በሙሉ ማስወገድ ትችላላችሁ ማለት ነው። እዚህ ጋር እኔ ልመልሰው። አሁን እየተመለሰልን ነው። ተመልሶልናል። እዚህ ጋር ፊት ለፊት እናገኘዋለን። አያችሁ ቅድም ጠፍቶ ነበር፣ አሁን ግን ፊት ለፊት መጥቷል ማለት ነው። እናም በኪንግ ሩት ሲስተም አፖችን የጠፉብን ሲስተም አፖች መመለስ እንችላለን ማለት ነው። እሺ ጓደኞቼ አሁን ደግሞ ወደ ሁለተኛው አፕ እንሄዳለን። ሁለተኛው አፕ እንዴት ሲስተም አፖችን ያጠፋልናል የሚለውን ነው የምናየው። አፑ ኢኤስ ፋይል ኤክስፕሎረር ፕሮ ይባላል። ከፍተዋለን። ስንከፍተው በዚህ መልክ ያመጣልናል። እኛ ግን የምናደርገው እዚሽ ጋር ሶስት ሰረዝ አለች። ሶስት ሰረዝ እሷን ነው የምንነካት። እሷን በምንነካበት ጊዜ እንደዚህ ያመጣልናል። እናም እዚሽ ጋር ሩት ኤክስፕሎረር የሚለውን መብራቱን ማየት አለብን። ካልበራ እናበረዋለን። እሺ የኔ በርቷል። እናንተም ካልበራ አብሩት። ከዛ አንዴ እሱን ክሊክ እናደርገዋለን። ሩት ኤክስፕሎረር የሚለውን አንዴ ስነካው የተለያዩ አማራጮች ያመጣልናል። እኛ ግን እዚህ ጋር ሲስተም አፖችን ማጥፋት ወይም ደግሞ ሲስተም አፖችን አንኢንስታል ማድረግ ስለፈለግን እዚህ ጋር አራተኛ ላይ አንኢንስታል ሲስተም አፕ የሚለውን እንመርጣለን ማለት ነው። አንኢንስታል ሲስተም አፕ የሚለውን እንመርጣለን። ስንመርጥ የተለያዩ ሲስተም አፖችን እንደዚህ በዚህ ማለት ነው። አሁን እዚህ ጋር ካልኩሌተር ስንመርጥ ከአንዳንድ ነው የሚያመጣልን። ምንም አይነት አማራጭ አይሰጠንም። ይሄ ኤስ ፋይል ኤክስፕሎረር ከኪንግ ሩት የሚለየው አንዴ አፑን አንስታል ካደረግን በኋላ
በምንም ተአምር ልንመልሰው አንችልም ማለት ነው። የአፕ አንዴ ከስልካችን ላይ ከጠፋ ጠፋ ነው። በዚህ አፕ ከፈለጋችሁ ድጋሚ መመለስ ማትፈልጉትን ሲስተም አፕ በዚህ አፕ ማጥፋት ትችላላችሁ ማለት ነው። አንስታል የሚለውን በመንካት ታጠፋላችሁ ማለት ነው። እሺ ጓደኞቼ ያው በፋይል ኤክስፕሎረርም እንዴት ሲስተም አፖችን ማጥፋት እንደሚቻል እና በኪንግ ሩትም እንዴት ሲስተም አፖችን ከስልካችን ላይ አንስታል ማድረግ እንደሚቻል አሳይቻችኋለሁ። የዛሬው ፕሮግራሜ ይሄን ይመስላል። ከወደዳችሁት ላይክ አድርጉ። ቻናሌንም ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። እሺ በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው ቻው ባይ